በዚህ ቪዲዮ ደግሞ የምንማረው ባይኖሚያሎችን ማባዛት ወይም ደግሞ ማልቲፕሊኬሽን ኦፍ ባይኖሚያልስ በሚል ርዕስ ይሆናል። በዚህ ርዕስ በጥልቀት ከመግባታችን በፊት ከዚህ በፊት ሰባተኛ ክፍል ትምህርታችሁ ላይ የተማራችኋቸውን የተለያዩ የማባዛትና የመደመር ባህሪያት ለምሳሌ ኮሚቴቲቭ ፕሮፐርቲ ኦፍ ማልቲፕሊኬሽን ብላችሁ የተማራችሁት ያም ማለት የማባዛት የቅይር ባህሪ associative property of multiplication ብላችሁ የተማራችሁት ወይም ደግሞ የማባዛት የተጣማጅ ባህሪ ብላችሁ ታች ክፍል የተማራችኋቸውን ሐሳቦች መከለስ ይተበቀባችኋል። ያን ያክል ከባድ አይሆንም። ምሳሌዎቹን ስንሰራ ምታስተውሷቸው ይሆናል። ግን ወደኋላ ተመልሳችሁ መከለስ ካስፈለገ ለዚህ ርዕስ አጋዥ ይሆናሉ እነኛን ርዕሶች ወደኋላ መከለስ። አሁን በዚህ ቪዲዮ በዋነኝነት የምንመለከተው ባይኖሚያሎችን ማባዛት ሆኖ ነገር ግን ማይኖሚያሎች ብለን ያልናቸውን ከዚህ በፊት ቀድሞ በነበረን ቪዲዮ ማይኖሚያል ብለን የተማርናቸውን ከባይኖሚያሎች ጋር ማባዛት የሚለውን ነው በዋነኝነት የምንመለከተው። ሞኖሚያሎች ምንድን ናቸው? ባይኖሚያሎች ምንድን ናቸው? የሚለውን ከዚህ ቀደም በነበረ ቪዲዮ በምሳሌም አድርገን በዴፊኒሽንም ወይም ደግሞ በዝርዝር የተመለከትነው ቪዲዮ አለ። እሱን ሪፈር ማድረግ ትችላላችሁ። በዚህ ቪዲዮ ግን እንደተነጋገርነው ማልቲፕላይንግ ኦፍ ሞኖሚያልስ ባይ ማይኖሚያልስ የሚለውን በሁለት ምሳሌዎች እንመለከታለን። በዚህ መሰረት የመጀመሪያው ምሳሌያችን አሁን እዚህ ስክሪኑ ላይ የምትመለከቱት ነው። እሱም ደግሞ ምንድን ነው የሚለው? 3c² ሲባዛ እዚህ ጋር በቀይ የተጠቀምኩት የማባዛት ምልክት ነው። 16abc ማይነስ 10ab²c ነው። አስተውሉ እዚህ ጋር ይሄ ሙሉን በብራኬት ውስጥ ነው ያለው። 3c² ወይም ደግሞ 3c² ብራኬት ውስጥ ያለውን አገላለጽ ሙሉ ለሙሉ እንዲያባዛልን ነው የምንፈልገው። ስለዚህ ምን አደርጋለሁኝ? 3c² በ16abc አበዛዋለሁ። እንደገና ሲቀነስልና 3c² እንደገና በ10ab²c አበዛለሁ ማለት ነው። ስለዚህ አሁን ይሄ ማለት ምን ማለት ነው? ይሄንን ከዚህ ጋር መጀመሪያ አበዛለሁኝ፣ ከዛ የሆነ ውጤት ይመጣልኛል፣ ከዛ ደግሞ ይሄንን መልሼ ከዚህ ጋር ደግሞ አበዛዋለሁኝ። እንዴት እንደምናደርግ እንመልከት። ይህ ማለት በደንብ ተንትነን እንየው፣ የመጀመሪያ ምሳሌ ስለሆነ እንደዚህ እንበል 3c² ሲባዛ 16abc ይሄ መጀመሪያው ይሆናል። ከዛ እዚህ ጋር እንደምትመለከቱት የመቀነስ ምልክት ነው ያለው። ስለዚህ ምን አደርጋለሁኝ? ይሄንን አመጣለሁ። ሲቀነስልና 3c² ሲባዛ 10ab²c አረጋለሁ። አሁን ይሄ ማለት 3c² ሲባዛ በ16abc ማለት እዚህ ጋር ማስተዋል ያለባችሁ ነገር ምን ምንድን ነው ያለን የሚለውን ነው። ለምሳሌ ምንድን ነው? ኮንስታንት የሆኑ ቁጥሮች አሉ። ለምሳሌ 3 እና 16 ኮንስታንት ቁጥሮች ናቸው። ከዛ ውጪ ቫሪብሎች አሉ ወይም ተለዋዋጮች የምንላቸው። እዚህ ጋር አሁን ሲ አለ፣ አርቢ አለው፣ ሲ ስኩዌር ከላዩ ላይ ስኩዌር አለው። ስለዚህ ኤክስፖነንት አጻጻፍ ነው ይሄ። እንደገና ኤ የሚባል ቫሪብል አለ፣ ቢ የሚባል ቫሪብል አለ፣ እንደገና ሲ የሚባል ቫሪብል አለ። ስለዚህ ስናባዛ ኮንስታንቱን ከኮንስታንቱ ቫሪብሉንም ደግሞ ከሚመስለው ቫሪብል ጋራ ነው አብረን የምናባዛው። ስለዚህ ያንን መጀመሪያ እናስተውላለን እዚህ ጋር። ስለዚህ በዛ መሰረት ምን ይሆናል ማለት ነው? ኮንስታንቱን ከኮንስታንቱ ጋር አበዛለሁኝ። እሱም ደግሞ ምን ይሰጠኛል? 3 ሲባዛ በ16 48 ነው። ስለዚህ 48 ጽፋለሁኝ። ከዛ ደግሞ ሲ ስኩዌርን ከማ ጋር አበዛዋለሁ ብዬ ስል እዚህ ጋር ሌላ ሲ አለች። ስለዚህ ሲ ስኩዌር ሲባዛ በሲ ይሄ ማለት ከዚህ በፊት ኤክስፖነንት ወይም ደግሞ ስኩዌር ሩት ላይ ስንማር ትዝ ካላችሁ ቤዛችን ተመሳሳይ ከሆነ አርቢውን እንደምረዋለን
በማባዛት ጊዜ እንደተባባል ነው። እዚህ ጋር ቤዛችን አንድ አይነት ነው፣ ሲ ሲ ነው የሚለው። ስለዚህ አርቢው ደግሞ እዚህ ጋር ሁለት ነው፣ እዚህ ጋር ደግሞ በውስተዋቂነት አንድ አለች። ስለዚህ ሁለት ሲደመር አንድ ነው የምንለው ማለት ነው። ስለዚህ ሲ ኪዩብ ይሆናል። ሲ ኪዩብ እንደዚህ ይሆናል። ከዛ በኋላ ምን አለኝ? ኤና ቢን ያለኝ። ስለዚህ ኤና ቢን እንደዚሁ አመጣዋለሁኝ፣ ሌላ የሚያባዛቸው ስለሌለ ማለት ነው። ከዛ አሁን ይሄንን ጨረስኩኝ። ይሄንን ብራኬት በዚህ መልኩ ዘጋና ሲቀነስ ላለሁኝ አሁንም እዚህ ይመጣለሁ። አሁንም ስሪ ሲ ስኩዌርን ከአስር ኤ ቢ ስኩዌር ሲ ጋር አበዛለሁኝ። መጀመሪያ ኮንስታንቶቹን አበዛለሁ። ያ ማለት ሶስት ሲባዛ በአስር ሰላሳ ነው። ከዛ በኋላ ሲ ስኩዌርን ደግሞ አሁንም እዚህ ጋር ሲ ያለኝ በተመሳሳይ አሁንም ሲ ኪዩብ ይመጣል፣ ወይም ሲ ርቢ ሶስት ይመጣል። ከዛ ኤና ቢ ስኩዌር እንዳለ ይመጣሉ። የሚያበዛቸው የለም፣ ብቻቸው እንደዚሁ ይመጣሉ። ስለዚህ ይሆናል። ስለዚህ ይሄ ምሳሌ በርዕሳችን እንደተነሳ ነው። መጀመሪያ ሞኖሚያሎችን በባይኖሚያሎች ማባዛት ብለን ስላለን በዚህ ጋር እዚህ ምሳሌ ላይ ሞኖሚያሉ ማን ነው፣ ባይኖሚያሉ ማን ነው የሚለውን ነው የምንመለከተው። ሞኖሚያሉ አንድ ተርም ያለው ተባብለን ከዚህ በፊት ስለተነጋገርን አንድ ተርም ያለው አገላለጽ ስሪ ሲ ስኩዌር የሚለው ነው። ስለዚህ ይሄ ሞኖሚያል ይሆናል ማለት ነው። ይሄኛው ደግሞ ሁለት ተርሞች አሉት፣ 16 ኤ ቢ ሲ እና 10 ኤ ቢ ስኩዌር ሲ የሚሉ ተርሞች አሉት። ሁለት ተርም ስላለው ይሄ ባይኖሚያል ወይም ደግሞ ሁለት ተርም ያለው ብለን እንለዋለን። ስለዚህ አሁን የምናየው ሞኖሚያሎች በባይኖሚያሎች ሲባዙ የሚለውን ስለሆነ ሞኖሚያሎች በባይኖሚያል ሲባዙ እንደዚህ አድርገን የተለያዩ እስከ ዛሬ የተማርናቸውን ቅድም የጠቀስኳቸውን የሂሳብ ፕሮፐርቲዎች ደግሞ ከዚህ በፊትም ያየነውን የርቢ ላይ ያየናቸውን ባህሪያት ተጠቅመን በዚህ መልኩ ተንትነን ሲምፕሊፋይ ማድረግ ወይም ደግሞ አቃለን ማግኘት እንችላለን ማለት ነው። ሌላ ተጨማሪ ደግሞ ምሳሌ እንመልከት። እዚህኛው ምሳሌ ላይ ደግሞ ፎር ኤቢ ታይምስ 5tc ማይነስ 3cd የሚል አገላለጽ አለን። ስለዚህ ይሄ ልክ ቅድም መሰራ ነው መሰረት ሞኖሚያሎች በባይኖሚያሎች ሲባዙ ነው። እዚህ ጋም ሞኖሚያሉ ፎር ኤቢ ነው፣ ባይኖሚያሉ ደግሞ ሁለት ተርም የያዘው 5tc ማይነስ 3cd የሚለው ነው። ስለዚህ ምን እናደርግ? ፎር ኤቢ ብራኬቱን ሰብሮ ሁለቱንም የባይኖሚያል ተርሞቹን ያባዛቸዋል። ስለዚህ ይሄ ማለት ፎር ኤቢ ላለሁኝ ሲባዛ በ5dc ይሆናል። ስለዚህ ይህንን ብራኬቱን ዘጋለሁኝ፣ መቀነስ አደርጋለሁኝ፣ ምክንያቱም እዚህ ጋር ያለችው የመቀነስ ምልክት ስለሆነች። ከዛ በኋላ ደግሞ እንደገና ፎር ኤቢ አሁንም ሲባዛ እንላለን በ3cd ይሆናል። ይህንን ብራኬት ውስጥ አስቀምጠው እንደዚህ። አሁን ይሄንን የበለጠ እናቃልላለን እያባዛን ማለት ነው። አሁን ኮንስታንቶቹ አራት እና አምስት ናቸው እዚህ ጋር። ስለዚህ እነሱን አባዛለሁ። መጀመሪያ ሀያ ይኖረኛል። ከዛ ኤቢ አለ፣ ዲሲ አለ። አራቱም የተለያዩ አይነት ቫሪብሎች ናቸው። ስለዚህ ማንን ከማንንም ጋር አላባዛም፣ እንዳለ አስቀምጣቸዋለሁ። ስለዚህ 20 ኤ ቢ ዲ ሲ አረጋለሁኝ ማለት ነው። ሲቀነስ ስላለው አሁንም እዚህ ጋር ፎር ኤቢ ሲባዛ በስሪ ሲዲ ነው። ኮንስታንቶቹን አባዛለሁ። አራት ሲባዛ በሶስት 12 ነው። ሁለት 12 እጽፋለሁኝ። ኤቢ እና ሲዲ አሁንም ላበዛቸው አልችልም። እርስ በርሳቸው ብቻ አባዝቼ ነው ሳስቀምጣቸው። ከሁለቱ ተርሞች አንድ አይነት ቫሪብል የላቸውም። ስለዚህ እንዳለ ይወርዳሉ፣ እንዳለ ይቀመጣሉ፣ እንደዚህ ሲሆን ማለት ነው። ስለዚህ ይሄ ማለት ምን ይሆናል? ኤ 12 ኤ ቢ ሲ ዲ ይሆናል ማለት ነው። አሁን ይሄ ስትመለከቱት ሁለቱም ተርሞች እዚህ ጋር የምትመለከቷቸው መጨረሻ ላይ የመጡት ሁለቱም ተርሞች ኤ ቢ ዲ ሲ ያላቸው፣ ኤ ቢ ሲ ዲ ያላቸው። ከዚህ በፊት እንደተነጋገር ነው መልቲፕሊኬሽን ላይ ወይም አባዛት ላይ ቫሪብሎቹ የምናባዛቸው ቁጥሮች ቦታ ቢቀያየሩ ውጤቱን አፌክት አያደርገውም፣ አይረብሸውም ተባብለን ነበር። ስለዚህ ምን እናደርጋለን? ተመሳሳይ ቫሪብሎች ስላላቸው እዚህ ጋር
አንዱን ካንዱ ላይ መቀነስ እንችላለን። ስለዚህ በዛ መሰረት 20 ሲቀነስ 12 8 ይሆናል። ስለዚህ መጨረሻ ላይ መልሳችን 8 A B D C ሊሆን ይችላል ኦር ደግሞ 8 A B C D ሊሆን ይችላል። ብናቀያይረው ይሄን በዛም ችግር የለውም። ምክንያቱም ቫሪብሎቹ አንድ አይነት ስለሆኑ ሁለቱም ላይ። ስለዚህ በዚህ መልኩ የመጨረሻ መልሳችን እንደዚህ ይሆናል ማለት ነው። አሁን እዚህ